የአምባገነኑ ገነኑ ኢሳያስ ሰራዊት የአድዋ መሬት ከረገጠበት ቀን ጀምሮ በተለይም በአድዋ ወረዳ የሚገኘው ማርያም ሸዊቶ ቀብሌ ከአምስት ወር ህፃን እስከ ዘጠና ዓመት ሽማግሌ የሃይማኖት መሪዎች ወጣቶች እናቶችና አካል ጉዳተኞች የሚገኙባቸው ከአራት መቶ በላይ ንጹሐን ዜጎች በጅምላ ግፍ በተሞላበት መንገድ በወረዳው ብቻ ጨፍጭፈዋል እነዚህ ፍጹም ርኅራህ ያልፈጠረባቸው የአምባገነኑ ሰራዊት ሰላማውያን ሰዎች በግፍ መግደላቸው ሳይበቃ በስርዓት እንኳን እንዳይቀበሩ በመከልከል የአራዊት ሲሳይ እንዲሆኑ ማድረጋቸውም የጥቃቱ የሚመጡ ሰለባ ቤተሰቦች ይናገራሉ ጠላት ሲመጣው የመጀመሪያ ቤት ነው የቃጠለው ቤት ሲያቃጥለው ያው እነሱ በቤት ውስጥ ነው የነበሩ ከዛ ያው ሲፈትሽ ያፍተፍት ሲያካሄድና ሲፈትሽ ያው እናንተ ውጡ እናንተ ጁንታዎች ናቸው እያቀበላችሁ እያጠጣችሁ ነው የነበራችሁ እረኛ ምንም የምናውቀው ነገር የለም እኛ በቃ ገባር ነኝ ምንም ነገር ነው የምናውቀው የለም ሲላቸው ማለት ነው ያው ለመጀመሪያ እህቴ ነው የገደላት ከዛ ወንድም የኔ ወገደለው ከዛ ያው ልጅ አራስዋ ማለት ነው ያው ሳውን ገደላት አባቴ ደግሞ ያረጀ ነው ዘጠና ሁለት ነው እድሜ ልጁ ልጆች ቼ ሲል ማለት ነው እሱውን ከልጆች በፊቱ ሁለም ገደላቸው ማለት ነው ጠቅላላ የሞቱ ሰባት ቤተሰብ ነው እህቴ ወንድሜ የወንድሜ ሚስት የእህቴ ልጅ የእህቴ ባል እህቴ አባቴ ነው ለዘጠኝ ቀን ነው የቆዩ በቤት ውስጡ ማለት ነው ዘጠኝ ቀን ቆዩ ከዘጠኝ ቀን በኋላ ደግሞ ያው በእንትኑ በቤት ውስጥ ነው የተቀበሩት በቤት ውስጥ ተቀብረዋል በቃ ቤቱ እንትን ብሎ ያው ሰቶ ገለ ብሎ ያው ቆዩና ከዘጠኝ ቀን በኋላ ነው የተቀበሩት ቆልዓ ግብርሆን ያዝተባሃለ ወደይ ከአድዋ ንዓድን ትፈጥተ ኣሎ አሁን ጣቢያ እንደ ማርያም ሸዊቶ ረኪቦ ምጎ ገብረ ሀወርያ የሚባል ልጄ ከአድዋ ወደ ማርያም ሸዊቶ ሲመጣ የሻቢያ ሰራዊት አገኙት አብረውት ከነበሩት ጋር ሶስቱንም ወደኋላ አስሮ በጥይት ደብድቦ በመግደል ወደ ወንዝ ነው የጣሏቸው እኔ ያስፈልጋቸው ነው የሰነበትኩት ሰዎች ደግሞ እዛ እንዳሉ ሲጠቁሙኝ እዛ ውሃው ላይ ተንሳፎ አገኘኋቸው በግፍ ነው የተገደሉት የአምባገነኑ ኢሳያስ ሰራዊት ሰላማውያን ዜጎች ከመጨፍጨፍ በተጨማሪ የቻለውን ንብረት ዘርፎ የቀረውን ቤት ንብረትና ህል በማቃጠል ህዝቡ ለከፋ ችግር እንዲጋለጥ ማድረጋቸውንም የተጎጂ ቤተሰቦች ይናገራሉ እህልና ገንዘብና እህላችን ገንዘባችን ከብቶቻችን የቀረ ነገር የለም የሻቢያ ሰራዊት የቤት ንብርታችን ሳይቀር ነው የዘረፈው ያልቻለውም አቃጠለው እንስሳቶቻችን አረዷቸው ያስቀረልን ነገር እኮ የለም ህጻናት ወላጅ ነው የቀሩት ንብረት ምን በቃ የእኛ ቤት ማለት ነው የአባቴ ቤት በሬዎች ታረዷዋል ምን ምን የቀረ ነገር የለም እንትኑ የሞፈሪያ የሚባለው እንትኑ የገበሬ እንትኑን ተሰውረዋል ተቃጥለዋል ምንም የሚ ነገር የለም በዝራአቱ ታንኩም ይሁን ምንም ይሁን ሁሉ በጣም ገብቷል በውጭ የነበረ ዝራት መሆን የተገኘ ነገር የለም ለእነዚህ በወራሪው በግፍ ተገደሉ ዜጎች የወረዳ አስተዳደር ከማርያም ሸዊቶ ተወላጆች ማህበር ጋር በመቀናጀት የተጎጂ ቤተሰቦችን የማጽናናት ስነ ስርአት ያካሄዱ ሲሆን በስነ ስርአቱ የተገኙት የትግራይ ማዕከላዊ ዞን የጸጥታ ኃላፊ ታጋይ ጸጋይ በላይ የሻቢያ ሰራዊት ሁሉ ግፍ የፈጸሙት የትግራይ ህዝብ ጥንካሬና እድገትን ወደ ኋላ ለመጎተት ቢሆንም እኛ ግን ከሀዘናችን ተጽናንተን ወደ ቀድሞ እድገታችን እንመለሳለን በምናደርገው እላህ አስጨራሽ ትግልና ም የሰላም ሂደትም የጠላት ፍላጎት አይሳካም ብለዋል ተጋሩ ስለ ዝኮንኩም ልዕሊ ተጋሩ ዝተበየነ ብይን ተሕዚ ዘለና እዩ ተጋሩ ስለ ሆናችኑ የተጨፈጨፋችሁት በትግራዋይ ላይ የተፈረደ ፍርድ ነው የነበረው ትግራዋይ መሆን የሚያስገድልበት ጊዜ ነበር ይህ ደግሞ ያለ ምክንያት አይደለም ተጋሩ በጥረታችን የምንኖር ራሳችን ለማሳደግ የምንጠር መሆናችን እነሱ በውድቀት ጎዳና ላይ ሆነው እኛ ጥሩ እድገት ላይ መሆነራችን ቀድመ ናቸው ስንሄድ እኛን ወደ ኋላ ለመጎተት ነው የሻዕቢያ ሰራዊት ይህ ሁሉ ግፍ የፈጸመው ነገር ግን እኛ አንበረከክም አሁንም ከሀዘናችን ተጽናንተን የተጀመረው የሰላም ጭላንጭል እውን ለማድረግ ዘብ መቆም አለብን እነዚህ መስዋዕት የሆኑ ወገኖቻችን ወኔ ሊፈጥርሉን ይገባል ስለዚህ አሁንም እንደ ቀድመው እርስ በርስ ተጋግዘን ወደፊት መቀጠል ነው ያለብን የማርያም ሸዊቶ ተወላጆች መደጋገፍ ማህበር ስራ አስኪያጅ መምህር ተወልደ ወልደ አረጋይ በበኩላቸው ወንጀል ፈጻሚ አካላት በአለም አቀፍ ህግ ተዳኝተው ፍርድ እንዲያገኙና የተጎዳው ህዝብ በመደገፍ እንሰራለን ብለዋል ማህበርና ማህበር ማርያም ሸዊቶ ወንጀለኛታት ወንጀለኛታት ዘርኢ ምጽናት ዝፈጸሙልና ናብ ክቀርቡን የማርያም ሸዊቶ ማህበር የዘር ማጥፋት ወንጀል የፈጸሙብን ወንጀለኞች ወደ ህግ እንዲቀርቡና ህዝባችን ፍትህ እንዲያገኝ ብለውም አለም ሰንዶ እንዲያስቀምጠው ለማድረግ ከፍተኛ ጥረት እናደርጋለን ህዝባችን የሚካስበት ታሪኩ ከፓን አፍሪካኒዝም ጀምሮ የሚታደስበትና ማርያም ሸዊቶ በቱሪዝም በአለም አቀፍ ደረጃ በውስጡ ያለውን ሀብት እንዲታወቅና እንድትለማ በቀዳሚነት እንደምንሰራ እናረጋግጣለን በመሆኑም ይላሉ የተጎጂ ቤተሰቦች የእነዚህ ጠላቶች አላማ ወደ ኋላ እንድንመለስ ቢሆንም አሁንም ግን ጠንክረን ከነበርንበት በላይ እንሆናለን ብለዋል ብዙህ ቢሆ ተንጸርጤር ካኝ ምለስን ካሁ ከ እዚ ስለት በለቅሶ የሚመለስ ነገር የለም እኛ በቀጣይ በጽናት ለእድገታችን እንሰራለን እንጂ አንንበረከክም አካባቢያችን ብዙ ሀብት አለው አሁንም እንደ ቀድሞ ያንን ተጠቅመን እናድጋለን ወደ የሚመለስ ነገር አይኖርም